ክፍል 37 የሚኒስትሮች ምክር ቤት ኢሰፓኮ በአዋጅ ከተቋቋመ በኋላ የቋሚ ኮሚቴ አባላት የነበሩ በኮሚሽኑ ሲመደቡ እኔም የሚኒስትሮች ምክር ቤት ምክትል ሰብሳቢ በመሆን ስራዬን ጀመርኩኝ። ከሊቀመንበር መንግስቱ ውጪ ከደርግ አባላት መካከል ከፍተኛ የሲቪል ሹመት የተሰጠኝ የመጀመሪያው የደርግ አባል ነበርኩኝ። የሚኒስትሮች ምክር ቤት የተለያዩ መንግስታዊ መስሪያ ቤቶችን የሚመሩ ሚኒስትሮችና በሰብሳቢው ጽፈት ቤት የሚገኙ ተቀዳሚ ሚኒስትሮችን ያካተተ በሀገሪቱ ከፍተኛ የመስተዳደር ወይም ማስፈጻሚ አካል ነው። የሚኒስትሮች ምክር ቤት ሰብሳቢ ሊቀመንበር መንግስቱ ናቸው። ምክር ቤቱ የራሱ ዋና ጸሐፊና ጽፈት ቤት ሲኖረው የቀን ተቀን አስተዳደር ስራውን የሚከታተል የሰብሳቢውና የምክትል ሰብሳቢው ጽፈት ቤት አለው። ምክር ቤቱ የተሰጠውን የሥራ ኃላፊነት ለመወጣት ራሱን በተለያዩ ኮሚቴዎች ከፍሎ ይንቀሳቀሳል። እነዚህ ኮሚቴዎችም ከየቦታው የሚላኩትን ጥናቶች መርምረው ለምክር ቤቱ በሚቀርብ መልኩ በማዘጋጀት ለውሳኔ ያቀርባሉ። ኮሚቴዎቹ ያስተዳደር፣ የኢኮኖሚ፣ የማህበራዊ፣ የህግና የፖለቲካ ጉዳዮች ሲሆኑ ከሚኒስትሮቹ በተጨማሪ የኢኮኖሚ ፕላን ጠቅላይ መምሪያ ኃላፊዎችም በእነዚህ ኮሚቴዎች ይሳተፋሉ። አስቸኳይ ጉዳይ ካላጋጠመ በስተቀር ምክር ቤቱ በቋሚነት በሳምንት 2 ቀን ማክሰኞና ሐሙስ ይሰበሰባል። የውይይቱ አጀንዳ የሚዘጋጀው በምክትል ሰብሳቢውና ዋና ጸሐፊው አማካኝነት ነው። የሚቀርቡት አጀንዳዎች በቀላሉ የሚያልፉ አልነበሩም። በአንድ ወቅት መንግስት በየወሩ ለነዳጅ የሚከፍለውን የ18 ሚሊዮን ብር ድጎማ እንዲያነሳ የዓለም ባንክና የዓለም ገንዘብ ድርጅት ተደጋጋሚ ምክርና ግፊት ቢያደርጉም በነበረው የአንድ ብር በሌትር የነዳጅ ዋጋ ላይ 19 ሳንቲም ለመጨመር ለ8 ወራት የተጧጧፈ ክርክር መካሄዱን አስታውሳለሁ። ውይይቱና የምክር ቤቱ ውሳኔ በዝርዝር በቃለ ጉባኤ ከተጻፈ በኋላ ሚኒስትሮቹ የመጨረሻውን የስምምነት ፊርማቸውን ያኖሩበታል። ከዚያም የቃለ ጉባኤው አንድ ኮፒ በሸኝ ደብዳቤ በኔ ፊርማ ለደርግ ጽህፈት ቤት ይላካል። የተሰጠው የውሳኔ ሐሳብ ለኢሰፓኮ ስራ አስፈጻሚ አብዛኛውን ጊዜ ግን ለደርጉ ሊቀመንበር ቀርቦ ይሁንታ ካገኘ በኋላ በደርግ ረዳት ዋና ጸሐፊነቴ የደርጉ ውሳኔ በኔ ፊርማ ለሚኒስትሮች ምክር ቤት ተመልሶ ይላካል። ሚኒስትሮች ከአባላት ወይም ከተለያዩ መስሪያ ቤቶች የሚጠቆሙ ሲሆን ያስተዳደርና ህግ ጉዳይ ኃላፊዎች ተገቢውን ማጣራት ካደረጉ በኋላ መጀመሪያ ለቋሚ ኮሚቴው በኋላም ለሥራ አስፈጻሚ ኮሚቴው ቀርበው ይሾማሉ። ሚኒስትሮች ምንም አይነት የሥራ አንከን ወይም ድክመት ቢኖርባቸው ምክትል ሰብሳቢው የቀን ተቀን ሥራቸውን የሚከታተል ቢሆንም ከቦታቸው ለማንሳትም ሆነ የመልቀቂያ ጥያቄ እንዲያቀርቡ ለማዘዝ የማይችል መሆኑን በመገመት ታማኝነታቸውን ለሊቀመንበር ብቻ በማሳየትና በመግለጽ ምክትል ሰብሳቢውን ችላ የማለት አዝማሚያ እንደነበራቸው ከጊዜ በኋላ እየተገነዘብኩ መጣው። ይህን አመለካከታቸውን ለማስለወጥ አጋጣሚውን ስፈልግ ምክር ቤቱ በትራንስፖርትና መገናኛ ሚኒስትሩ በጓድ የሱፍ አህመድ አንድ ጉዳይ ተጠንቶ እንዲቀርብ ያዛል። ከዛ በፊት ግን በሳቸውና በቋሚ ተጠሪያቸው መካከል አለመግባባት ስለነበር ከሁለቱ አንዳቸው እንዲነሱ ሚኒስትሩ አቤቱታ አቀረበውልኝ። ይህንኑ ከሊቀመንበሩ ጋር ተነጋግረን ቋሚ ተጠሪው እንዲነሳ ስምምነት ላይ ደርሰን ተዛዙን ሳስተላልፍ ቆየው። ምክር ቤቱ ያዘዘው ጥናት በተደጋጋሚ በተባለው ጊዜ ሳይደርስ ስለቆየ ምክንያቱን ሲጠየቅ ሚኒስትሩ ቋሚ ተጠሪው ያጓተተው መሆኑን ያስረዳሉ። እኔም ካሁን ሰዓት ጀምሮ ቋሚ ተጠሪው ከኃላፊነት ቦታው የተነሳና ደብዳቤው የሚከተል መሆኑን ስገልጽላቸው እሳቸው ብቻ ሳይሆኑ የብዙዎቹ ሚኒስትሮች ፊት ሲለዋወጥና ሲገረሙ ተመለከትኩኝ። ተዘጋጅቶ የነበረው ደብዳቤም ተፈርሞ ተላከ። ለአንዳንዶቹ ስልጣን እንዳለኝ ጥሩ መልእክት ሳያስተላልፍልኝ አልቀረም። በሌላ ጊዜም በተመሳሳይ ሁኔታ ተጠቅሜያለሁ።
የሚኒስትሮች ምክር ቤት አባላት በወቅቱ ወደ 23 የነበሩ ሲሆን ለምክር ቤቱ ተጠሪ የሆኑ ኮሚሽነሮችም ነበሩ። ነሱም መንግስቱ ኃይለማርያም ሰብሳቢ፣ ፍስሃ ደስታ ምክትል ሰብሳቢ፣ ኃይሉ ይመኑ ተቀዳሚ ሚኒስትር፣ አማኑኤል አምደሚካኤል ምክትል ተቀዳሚ ሚኒስትር፣ ተስፋዬ ገብረኪዳን የመከላከያ ሚኒስትር፣ ታዬ ጥላሁን የሀገር አስተዳደር ሚኒስትር፣ ተፈራ ወልደ ሰማያት የገንዘብ ሚኒስትር፣ ፈለቀ ገድለ ጊዮርጊስ የውጭ ጉዳይ ሚኒስትር፣ ዶክተር ገረመው ደበሌ የግብርና ሚኒስትር፣ ዶክተር አሻግሬ ገለጡ የሀገር ውስጥ ንግድ ሚኒስትር፣ ጎሽ ወልዴ ትምህርት ሚኒስትር፣ ተስፋዬ ዲንቃ የኢንዱስትሪ ሚኒስትር፣ ወሌ ቸኮል የውጭ ንግድ ሚኒስትር፣ ዶክተር ተፈራውንዴ የጤና ጥበቃ ሚኒስትር፣ ተስፋዬ ወልደ ስላሴ የሀገርና ህዝብ ደህንነት ሚኒስትር፣ ካሳ ገብሬ ኮንስትራክሽን ሚኒስትር፣ ግርማ ይልማ የማስታወቂያ ሚኒስትር፣ ተከዘሸዋ የተንፍሱ የማዕድንና ኃይል ማመንጫ ሚኒስትር፣ የኋላሸት ግርማ የቡናና ሻይ ሚኒስትር፣ ኃይሉ ሻወል የመንግስት እርሻዎች ሚኒስትር፣ ተስፋዬ ማሩ የከተማ ልማትና ቤት ሚኒስትር፣ ጌታቸው ክብረት የፍትህ ሚኒስትር፣ ከበደ ካሳ ሰራተኛና ማህበራዊ ጉዳይ ሚኒስትር፣ ተስፋዬ ሸዋዬ የባህል ሚኒስትር፣ ኮሚሽነሮች ሽመልስ አዱኛ የእርዳታ ማስተባበሪያና ማቋቋሚያ ኮሚሽነር፣ ይድነቃቸው ተሰማ የስፖርት ኮሚሽነር፣ አበበ ወርቁ የሆቴልና ቱሪዝም ኮሚሽን ኮሚሽነር፣ ገሰሰ ወልደ ኪዳን የህፃናት ኮሚሽን ኮሚሽነር፣ ሁሴን እስማኤል የጡረታ ዋስትና ኮሚሽነር፣ ማስረሻ ጉግሳ የሰራተኛ ማስተዳደሪያ ኮሚሽነር ነበሩ። የሚኒስትሮች ምክር ቤትን መምራት በርካታ ጥናቶችን በዝርዝር ማንበብን የሚጠይቅ ውስብስብና ከባድ ኃላፊነትን የሚያስከትል ስራ ነው። ውይይቱ ለመምራትም ከፍተኛ ዘዴና ጥበብ ይጠይቃል። በሚኒስትሮች ምክር ቤት ቆይታዬ ብዙ ዕውቀትና ልምድ ከነበራቸው የምክር ቤቱ አባል ሚኒስትሮች ጋር በመስራቴ ከፍተኛ ልምድና ዕውቀት ቀስሜያለሁ። ከነዚህ መካከል ጥቂቶቹን ለመጥቀስ እፈልጋለሁ። አቶ ኃይሉ ይመኑ በሞያቸው የውሃ መሐንዲስ ሲሆኑ በንጉሱ ግዜ በአዋሽ ሸለቆ ባለስልጣን፣ በፕላኒንግ ኮሚሽን የቴክኒካል ኤጀንሲ ምክትል ሚኒስትር፣ ለአጭር ጊዜም ቢሆን የማዕድንና ኃይል ማመንጫ ሚኒስትር ሆነው ሰርተዋል። በደርግ ዘመን ተቀዳሚ ሚኒስትርና የማዕከላዊ ፕላንና ኢኮኖሚ ዘመቻ ዋና ጸሐፊ ነበሩ። አቶ ኃይሉ ሌት ተቀን የሚሰሩ ደከመኝ ሰለቸኝና ረፍትን የማያውቁ ሁለገብ ባለሙያ ሲሆኑ ዝርዝር ጉዳዮችን የማየትና የጀመሩትን ሥራ ዳር የማድረስ ችሎታ የነበራቸው ሰው ነበሩ። በማዕከላዊ ፕላን ጠቅላይ መምሪያ ከነፋሲካ ሲደልል፣ ተኮላ ደጀኔ፣ መርስኤ እጅጉና ክሊሉ አፈወርቅ ጋር በመሆን ዛሬም በመተግበር ላይ የሚገኙ በርካታ የኢኮኖሚ ጥናቶችን የመሩ ሰው ነበሩ። የኢንዱስትሪ ሚኒስትር ሆነውም በርካታ ፕሮጀክቶችን ለፍጻሜ አድርሰዋል። አቶ አማኑኤል አምደሚካኤል የሃርቫርድ የሕግ ምሩቅ ሲሆኑ በንጉሱ ግዜ በኤርትራ በፌዴሬሽን ወቅት፣ ቀጥሎም በኢትዮጵያ ጠቅላይ አቃቤ ሕግ፣ ከዚያም የከፍተኛ ፍርድ ቤት ፕሬዝዳንት፣ በኤርትራ ክፍለ ሀገር እንደራሴ፣ በደርግ ዘመን የፍርድ ሚኒስትርና ምክትል ተቀዳሚ ሚኒስትር ሆነው አገልግለዋል። በሕግ ሙያቸው አንቱ የተባሉ ሰፊ ልምድ ያካበቱ አቀኛና ቅን ኢትዮጵያዊ ነበሩ። አቶ አማኑኤል ብዙ ጊዜ ያነበቡ፣ ዕውቀታቸውን ለማካፈል የማይሳሱ፣ ሁሉንም ነገር በሕግ እንዲመራ አጥብቀው የሚከራከሩ የሕግ ሰው ነበሩ። ሕገ መንግሥቱ ሥራ ላይ ከመዋሉ በፊትና በኋላም ያለ ፍርድ በእስር የነበሩ ንጉሣዊን ቤተሰቦችና ሌሎችም እንዲፈቱ አበክረው ሲከራከሩ ነበረ። ነገር ግን ነገሮች በሕጋዊ መንገድ አለመመራታቸውን ካዩ በኋላ ለሕክምና ወደ ኩባ አምርተው በዚያው ወደ አሜሪካ ተሻገሩ። አቶ አማኑኤል ሊቀመንበሩም ሆነ ሁሉም ሚኒስትሮች የሚያከብሯቸው የካቢኔው ግርማ ሞገስ ነበሩ።
አቶ ተስፋዬ ድንቃ የህዝብ አስተዳደርና የኢንዱስትሪያል ማኔጅመንት ምሁር ሲሆን በንጉሱ ግዜ በሲሚንቶ ፋብሪካና በልማት ባንክ ሰርቷል። በደርግ አፍላ አመታት የብሔራዊ ሀብት ልማት መምሪያ ኃላፊና ቋሚ ተጠሪ ሆነ። ከአቶ ሙልጌታ በዛብህና ከሚኒስትሩ አቶ መብራቴ መንግስቴ ጋር በመሆነም በደርግ የተወረሱትን የኢንዱስትሪ የእርሻና የአገልግሎት መስጫ ድርጅቶችን በማደራጀት ከፍተኛ አስተዋጽኦ አድርገዋል። ተስፋዬ መጠነኛ ድርባይነትና ወዳጆቹን የማሰባሰብ ባህሪ ቢኖረውም በሙያው ብቻ ሳይሆን ሁለገብ የሆነ ችሎታ የነበረው ሰው ነው። በሚኒስትሮች ምክር ቤት እየተሰየመ ብዙ የጥናት ኮሚቴዎችን በመምራት በምክር ቤቱ የተከበረ ሰው ነበር። እኔ ከምክር ቤቱ ከተነሳው በኋላ የገንዘብ ሚኒስትር፣ የውጭ ጉዳይ ሚኒስትር ለስድስት ቀናትም ቢሆን ጠቅላይ ሚኒስትር ሆኖ ሰርቷል። አቶ ተፈራ ወልደ ሰማያት የኢኮኖሚ ባለሙያ ሲሆን በንጉሱ ግዜ በህዝባዊ ኑሮ ዕድገት ሰርቷል። በደርግ ዘመን በገንዘብ ሚኒስቴር ቋሚ ተጠሪ ቀጥሎም ቋሚ ተጠሪ በነበረችውና በመስራ ቤቱ በነበሩ ካድሬዎች ተማሮ ሀገሩን ጥሎ አሜሪካ እስኪገባ ድረስ የገንዘብ ሚኒስትር ሆኖ አገልግሏል። የማከላይ ኮሚቴ ሆኖ ሲመረጥ ብዙዎቹ ለምን አልተመረጥንም እያሉ ሲያቆርፉ እሱ ግን በሙያዬ ላገልግል እንጂ አባልነቱን አልፈልግም ብሎ ለሊቀመንበሩ ደጋግሞ በድፍረት የተናገረ ሰው ነበር። በገንዘብ ሚኒስትርነቱና በሙያው የተከበረ ሰው ሲሆን ሙሉ የካቢኔ አባላት ቢስማሙ እንኳን እሱ ካልመሰለው ብቻውን ተቃውሞ ለማቅረብ ወደ ኋላ የማይል ሰው ስለሆነ ለሱ የተለየ አክብሮት ነበረኝ። ዶክተር ገረመው ደበሌ በሙያው የእንስሳት ሐኪም ሲሆን በንጉሱ ግዜ በትግራይ የእንስሳት ሕክምና ኃላፊ ሆኖ ሰርቷል። የአዲስ አበባ ቄራዎች ድርጅትን በዋና ስራ አስኪያጅነትም መርቷል። በደርግ ዘመን የግብርና ሚኒስትር፣ በቡልጋሪያና በጣሊያን አምባሳደር፣ እንደገና የግብርና ሚኒስትር ሆኖ ተሹሟል። ዶክተር ገረመው ገበሬውን በአምራቾች ስራ ማህበራት በማደራጀት የማሰልጠኛ ተቋማትን በማቋቋም የኤክስቴንሽን ስራ በማዳበር በአጠቃላይ የኢትዮጵያ ገበሬዎችን በመርዳት ቅንና የተለየ ፍላጎት የነበረው ሰው ነው። የተቸገረን ሰው አይቶ ማለፍ የማይችል ርሁሩህና ሀገሩን የሚወድ ጥሩ ኢትዮጵያዊ ነበር። በገበሬው አካባቢ የገጠር መንገዶችን እንዲስፋፉም አድርጓል። ኮሎኔል ጎሽ ወልዴ የሐረር ጦር አካዳሚ የአዲስ አበባና የል ዩኒቨርሲቲዎች የህግ ምሩቅ ሲሆን በንጉሱ ግዜ በመከላከያ ሰራዊት በተለየ ቦታ አገልግሏል። በአገልግሎቱ ዘመንም በስነ ስርዓት አክባሪነቱና ጨዋነቱ በአራያነት ከሚታዩት መኮንኖች አንዱ ነበር። በደርግ ዘመን የጠቅላይ ጦር ፍርድ ቤት አቃቤ ህግ ሆኖ በማገልገል ላይ ያለ ሀገራችን በሶማሊያ ጦር ስትወረር ታጠቅ ጦር ሰፈር በመግባት በአሰልጣኝነትና በአስተዳዳሪነት ከፍተኛ አስተዋጽኦ አድርጓል። የትምህርት ሚኒስትር ሆኖ ሲሾም የሀገራችንን ህዝብ ከማይምነት ለማላቀቅ በተካሄደው የመሰረተ ትምህርት ዘመቻ ኢትዮጵያ ከዩኔስኮ ለሶስት ጊዜ ከተለያዩ ድርጅቶች እንድትሸለም ግንባር ቀደም ሚና ተጫውቷል። ትምህርት በገጠሩ እንዲስፋፋ፣ የጎልማሶች የማሰልጠኛ ጣቢያዎች እንዲቋቋሙ ሌት ተቀን ለፍቷል። እኔ ከምክር ቤቱ ከለቀቅኩ በኋላ በፓርቲ ውስጥ ተሰክስገው በነበሩ ሴረኞች ተገዶ ሀገሩን ጥሎ እስከሄደ ድረስ የውጭ ጉዳይ ሚኒስትር ነበረ። በእነዚህ ጊዜያትም ኢትዮጵያን ከምዕራቡ ዓለም ጋር ለማቀራረብ፣ የሀገራችንንም ጥቅም ለማስከበር በዲፕሎማሲ አቀራረቡና በንግግር ችሎታው የምዕራቡን ዓለም ቀልብ ስቦ ነበረ። ኢንጂነር ኃይሉ ሻውል በሙያቸው መሐንዲስ ሲሆኑ ከውጭ ሀገር እንደመጡ በውሃ ልማት ባለስልጣን ተመድበው ከአሜሪካን ባለሙያዎች ጋር በመስራት የአባይ ተፋሰስን በዝርዝር ካጠኑ የመጀመሪያዎቹ የኢትዮጵያውያን ባለሙያዎች አንዱ ናቸው። በልጅ እንዳልካቸው ዘመን በግል ሊሰሩበት ከነበር ኩባንያ በመዛወር የአውራ ጎዳና ባለስልጣን ዋና ስራ አስኪያጅ ሆነው አገልግለዋል። በደርግ ዘመን የስኳር ኮርፖሬሽን ዋና ስራ አስኪያጅ፣ ቀጥሎም የመንግስት እርሻዎች ሚኒስትር ሆነው ሰርተዋል። አቶ ኃይሉ በማኔጅመንትና በስራ አመራራቸው አንቱ የተባሉ ባለሙያ ስለሆኑ የመንግስት እርሻን በስርዓት እንዲደራጅና በዘመናዊ አስተዳደር እንዲመራ ጥረዋል። በእቅድ መስራት የሚወዱም ነበሩ። ሊቀመንበር መንግስቱ አትራፊ ያልሆነ የፖለቲካ እርሻ እንዲቋቋም በዘፈቀደ የሚያዙ ናቸው በማለት ስለሚቃወሙና
ሁለቱም ግትር ባህሪ ስለሚጋሩ ስምምነት አልነበራቸው። ስለዚህም ከሚኒስትርነታቸው ተነሱ። በዚህ የሚኒስትሮች ምክር ቤት ቆይታየም ከባድ የሀገር ጉዳዮች እንዲወሰኑ አድርጌያለሁ። ፈታኝ ሁኔታዎችንም አሳልፌያለሁ። ከባድ አደጋ ሊያስከትሉ የሚችሉ እርምጃዎችን በወስድም ዛሬ ባይነ ህሊናዬ ወደ ኋላ መለስ ብዬ ሳያቸው በእጅጉ ያስደስቱኛል። አንዳንዶቹን ከዚህ በታች ልጠቅሳቸው እወዳለሁ። የኢትዮጵያ አየር መንገድ ኢትዮጵያን ከበርካታ የአፍሪካ የአውሮፓና የእስያ ከተሞችና ሀገራት የሚያገናኝ ድልድይ ብሎም ሀገሪቱን ከተቀሩት ክፍለ ዓለማት በማስተዋወቅ ከፍተኛ ሚና የተጫወተው አየር መንገዳችን ነው ብል ማጋነን አይሆንም። የኢትዮጵያ አየር መንገድ ሙሉ በሙሉ በኢትዮጵያውያን አመራርና በኢትዮጵያውያን አብራሪዎች እጅ የገባ በአፍሪካ የመጀመሪያው አየር መንገድና ለብዙዎቹም አርአያና ምሳሌ ሆኖ ሲንቀሳቀስ የነበረ ድርጅት ነው። በውጭ ሀገር ይገኙ የነበሩ ኢትዮጵያውያን አረንጓዴ ቢጫ ቀይ ሰንደቅ ዓላማን አገልድሞ የአንበሳ አርማውን ይዞ ሲያዩ የሀገር ትዝታ እየቀሰቀሰባቸው ሲቃ የሚይዛቸው የእንባ ዘለላም የሚያፈሱለት አልጠፉም። ከሌላ ቦታ ቆይተው የሚሳፈሩ መንገደኞችም ራሴንም ጨምሮ በሌሎች አየር መንገዶች ከነበራቸው የአደጋ ስጋት ተላቀው ፎይታንና መረጋጋትን የሚያገኙበት አየር መንገድ እንደነበር አለያ ይባለም። የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ1945 በአሜሪካ ቦይንግ ኩባንያ ተቋቁሞ በዳኮታ ዲሲ 3 አውሮፕላኖች ስራውን ጀመረ። ቀስ በቀስም ወደ ዲሲ 6 ኮንቬየር አውሮፕላን ተሻግሮ በ1960ዎቹ መጀመሪያ የTWA ባለቤት ለመሆን በቃ። በረራውን ቴክኒካዊ ስራውንና ማኔጅመንቱ ሙሉ በሙሉ ከአሜሪካኖች እጅ ወጥቶ በኢትዮጵያውያን መመራት ከጀመረ አመታት ተቆጥረዋል። ማኔጅመንቱን በመረከብ ኮሎኔል ስምረት መድህኔ የመጀመሪያው ኢትዮጵያዊ ሲሆኑ የቴክኒክና ጥገና ኃላፊነቱን የተረከቡት ካፒቴን መሐመድ አህመድ ነበሩ። የ1966 ህዝባዊ አመጽ ሲፈነዳ የፖለቲካ ወላፈን አየር መንገድ ውስጥም ገብቶ ያምሰው ያተራምሰው ገባ። የድርጅቱ ስራ አስኪያጅ ኮሎኔል ስምረት መድህኔ ተነስተው የከተማ ልማትና ቤት ሚኒስትር ሆነው ተሾሙ። በመተካቸው የአየር ኃይል ባልደረባ የነበሩት ጀነራል ታፈሳ ያሌው ዋና ስራ አስኪያጅነት ተመደቡ። ጀነራሉ የአየር መንገዱን የሥራ አካሄድ በሚገባ ሳያጤኑ ሰራተኛውን ለማስተዳደርና ተቀባይነት ለማግኘት ሲሉ የማኔጅመንትና የሰራተኛው የነበረውን ክፍፍል በማፍረስ የሥራ ዲሲፕሊንና ግንኙነት እንዲላላ አደረጉ። ሰራተኛው ምድብ ሥራውንና ኃላፊነቱን ከመወጣት ይልቅ ከለላ ለማግኘት በህቡ ይንቀሳቀሱ ወደ ነበሩ የፖለቲካ ድርጅቶች መጠጋት ጀመረ። በትራንስፖርትና መገናኛ ሚኒስቴር በለውጥ ሐዋሪያነት ተመድቦ የነበረው ሊዲንግ ቴክኒሻን ደምሰው ካሳየም ሰራተኞቹ ከምድብ ስራቸው ተነስተው የማሌ ሳይንስ እንዲያጠኑ፣ ማክሰኞና ሐሙስ የቀበሌ ስራዎችን እንዲያከናውኑ በማድረጉም የአየር መንገዱ ዓለም አቀፍ ግዳጁን ለመወጣት ተሳነው። ባጭሩ በማኔጅመንት ድክመት፣ በካድሬዎች ጣልቃ ገብነትና ግልብ አሰራር የአየር መንገዱ ከእለት ወደ እለት እየወደቀ መጣ። አዲሱ ማኔጅመንት ስልጣኔን ይቀናቀኑኛል ከሚል ስጋት የመነጨ ይመስላል በድርጅት ውስጥ የረጅም ጊዜ ስራ ልምድ የነበራቸውንና በሙያ የተካኑ ሰዎችን በማራቅና በውጭ አገር በመመደብ አየር መንገዱን አዳከመው። አየር መንገዱ ከ1967 አጋማሽ ጀምሮ እስከ 1972 ድረስ ሲንገዳገድ ከቆየ በኋላ በመጨረሻም ድርጅቱ የሰራተኛ ደሞዝ መክፈል እስኪያቅተው ድረስ ኪሳራ ውስጥ ገባ። ከኪሳራ ለመውጣትም የተወሰኑ አውሮፕላኖችን ለመሸጥና የቻይናን መስመር ለመዝጋት ጠየቀ። ይህ ሁሉ ግን ጊዜያዊ እንጂ ዘላቂ መፍትሄ ሊሆን ስለማይችል ከኪሳራው ያንሰራራል በሚል ግምት የኢኮኖሚ ዘመቻ መምሪያ 8 ሚሊዮን የረጅም ጊዜ ብድር፣ የ5 ሚሊዮን የአጭር ጊዜ ብድር እንዲሰጠው ተደረገ። ይህም አልበቃ ስላለ በኔ ትዕዛዝ 2 ሚሊዮን ብር ከጠቅላይ ግምጃ ቤት ወጥቶ ደሞዝ እንዲከፈል ተደረገ።
በዚህን ጊዜ አየር መንገዱ ከቦይንግ ወጥቶ ለሶቪየት ኤሮፍሎት እንዲሰጥ ተራማጅ ነን የሚሉ የደርግ አባላት ሚኒስትሮችና ካድሪዎች ብቅ ብቅ ማለት ጀመሩ። ድርጅቱ ኤሮፍሎት ቢዘው በርካታ አውሮፕላኖችን በነጻ ሊሰጡን እንደሚችል ቅስቀሳ ያዙ። ከመራቡ የኢኮኖሚ ጥገኝነት መላቀቅ እንደሚገባ ሪዮት ዓለሙን ተንተርሰው መቀስቀስ ያዙ። ሊቀመንበር መንግስቱ አየር መንገዱ ወደ ውድቀት ማምራቱን ሲገነዘቡ ስርነቀል እርምጃ በመውሰድ መፍትሄ እንድታስገኙ በሚል ለኔ ለጓድ አማኑኤልና ለጓድ የሱፍ ጥብቅ መመሪያን ሰጡን። ለአመታት ሲንከባለል የነበረው ውድቀት ሐላፊነቱ በእኛ ጫንቃ ላይ ወደቀ። ሶስታችንም ስለ አየር መንገዱ ዝርዝር አሰራር የማናውቅ መሆናችንን ተገንዝበን በዚህ ሙያ ከፍተኛ ውቀትና ልምድ የነበራቸው ነገር ግን በወቅቱ የአፍሪካ አየር መንገዶች ዋና ጸሐፊ ሆነው በማገልገል ኬንያ ይገኙ የነበሩትን ኮሎኔል ስምረት መድህኔን ለመጥራት ተስማማን። ኮሎኔል ስምረትም ጥሪያችንን አክብረው መጡ። እንደደረሱም አየር መንገዱ የደረሰበትን ችግር ገልጸን ከዚህ ውድቀት የሚድንበትን ምክር እንዲለግሱን ጠየቅናቸው። እሳቸውም አየር መንገዱ መውደቅ ከጀመረ አመታት አልፈዋል፣ ድርጅቱ ከውጭ በመጡ ባለሙያዎች የ10ና የ20 አመት የተነደፈ ፖሊሲ አለው፣ በፖሊሲው መሰረት ቢሰሩ ይህ ውድቀት አያጋጥማቸውም ነበረ፣ ለማንኛውም አንድ ሁለት ቀን ስጡኙና መዋቅሩንና ፖሊሲውን ፈትሼ ሐሳብ አቀርባለሁ አሉን። ከሁለት ቀናት በኋላ ማኔጅመንቱ በፖሊሲው መሰረት አለመስራቱንና አላስፈላጊ የሆኑ መዋቅሮች መስተካከል እንዳለባቸው በአየር መንገዱ ከፍተኛ ልምድና ሙያ የነበራቸው በውጭ ሀገር ተመድበው በመስራት ላይ ሲሆኑ በቂ ልምድና ችሎታ ባላቸው ሰዎች አለመተካታቸውን፣ በፖለቲካው ምክንያትም ስራና የሰራተኛው ዲሲፕሊን መቀነሱ ለውድቀቱ አስተዋጽኦ ማድረጉን ጠቅሰው እነዚህ በአስቸኳይ መታረም እንዳለባቸው ገለጹ። የተስተካከለ መዋቅር እንደሚያስፈልግና መወሰድ ስላለበት እርምጃም ሐሳባቸውን አካፈሉን። ከመክራቸው በኋላ ይህንን ኃላፊነት ወስደው ለማስተካከል የሚችሉ ሰዎችን ስም እንዲሰጡን ስንጠይቃቸው ግን ፈቃደኛ ስላልሆኑ በዚሁ ተሰነባበትን። ሁለቱ አብረውኝ የነበሩ ባለስልጣናት ከወጡ በኋላ ግን ተመልሰው በመምጣት በወቅቱ ኒውዮርክ ይገኙ የነበሩትን ካፒቴን መሐመድ በዋና ስራ አስኪያጅነት፣ ሰንአ የመን የነበሩት አቶ አሰፋም ባይሽ ያጭ ገበያ ምክትል ስራ አስኪያጅ፣ ናይሮቢ ኬንያ ይገኙ የነበሩት አቶ ወልደ ገብርኤል ጸሃይ የፕላን ምክትል ስራ አስኪያጅ ሆነው በአንድነት ቢመደቡ አየር መንገዱን ከውድቀት ለማዳን እንደሚችሉ እምነታቸውንና ምክራቸውን ለግሰውኝ ወደ ኬንያ ተመለሱ። እነዚህ ሶስት ሰዎች ከነበሩበት እኔ በጠራቸው በመደናገጥ ሊቀሩ ስለሚችሉ በጓድ የሱፍ በኩል እንዲጠሩ አደረኩኝ። ሶስቱም ጊዜ ሳይፈጁ በመምጣት ሪፖርት አደረጉ። ቢሮዬ እንደተገኙም አየር መንገዳችን ያለበትን ሁኔታ አስረድቼ ሐሳባቸውን ጠየቅኳቸው። እነሱም በፈንታቸው ይህ የኖሩበት አየር መንገድ መውደቅ እንደጀመረ መታዘባቸውንና በጣም የሚያሳዝናቸው መሆኑን ገለጹ። ገለጻቸውን ካዳመጥኩኝ በኋላ ይህንን ድርጅት ለመታደግ ከእናንተ የተሻለ ሰው ስለሌለ ይህን ኃላፊነት እንድትረከቡ ነው ያስጠራኋችሁ፣ ስለዚህ ከመካከላችሁ ማን ዋና ስራ አስኪያጅ ይሆን የሚል ድንገተኛ ጥያቄ አቀረብኩላቸው። ሁለቱም ካፒቴን መሐመድ ሲሉ መለሱ። ሁለታችሁ አብራችሁ ለመስራት ዝግጁ ናችሁ ወይ የሚል ጥያቄ ሳቀርብም አወንታዊ መልስ ሰጡኝ። ካፒቴን መሐመድ ግን ሹመቱን የሚቀበሉት ለመስሪያ ቤቱ አላስፈላጊ ሆኖ የዲሲፕሊን ጉድለት ያለባቸውን ወዘተ እስከ 400 የሚሆኑ ሰራተኞችን ለማስወጣት መንግስት ከጎናቸው የሚቆም መሆኑን ካረጋገጠላቸው እንደሆነ የሚገልጽ ያልጠበቅኩትና ያላሰብኩትን ቅድመ ሁኔታ አቀረቡልኝ። እኔም ነገሩ ከባድ ቢሆንም ዋስትና መስጠትና ኃላፊነቱን መውሰድ እንዳለብኝ በመገንዘብ ጥንቃቄ በተሞላበት ሁኔታ ለሚወስዱት እርምጃ መንግስትም ሆነ እኔ በግሌ ከጎናቸው እንደምንቆም አረጋገጥኩላቸው።
ማታውኑ ካፒቴን መሐመድ ዋና ስራ አስኪያጅ ሆኖ መሾማቸው በመገናኛ ብዙሃን ተነገረ። እሳቸውም ቦታውን እንደተረከቡ ሁሉም የመስራ ቤቱ ኃላፊዎች ሹመታቸው በአዲሱ ማኔጅመንት እስኪጸድቅ ድረስ ተጠባባቂ መሆናቸውን ገለጹ። በየክፍሉ ተፈላጊ ያልሆኑ ሰራተኞችንና በጡረታ መገለል ያለባቸውን ሰዎች ዝርዝር ለማኔጅመንቱ እንዲያቀርቡም መመሪያ ሰጡ። ጠዋት ጠዋትም ቢሮዬ ስገባ ጠረጴዛ ላይ ማገኘው ካፒቴን መሐመድ የሚልኩትን የስም ዝርዝር ነበር። በጡረታ ከመገለሉት በስተቀር የተቀሩት ባላቸው ሙያ መሰረት የትራንስፖርትና መገናኛ ሚኒስቴር በስሩ በሚገኙት 9 ድርጅቶች እንዲመድባቸው ቀደም ያለ ስምምነት ስለነበረን ዝርዝሩን ለጓዴ ሱፍ አህመድ ማስተላለፈን ቀጠልኩኝ። 400 ያህል ሰራተኞች በጡረታና በተለያዩ መስሪያ ቤቶች ከተደለደሉ በኋላ ግን ከዚህ በላይ እንዳይቀጥሉ አግባብቻቸው ተስማሙልኝ። አንዳንድ የማውቃቸው ያየር መንገድ ሰራተኞች ሂደቱን አስመልክተው ነብዩ መሐመድን ላኩልን ብንላቸው ግራኛ አህመድን ላካችሁብን እያሉ ይቀልዱ ነበር። በዚህ ስር ነቀል እርምጃ መካከል በየቦታው አፍራሽ ቅስቀሳ መካሄዱ እንደተጠበቀ ሆኖ አንድ አስደንጋጭ ጉዳይ ተከሰተ። ኃይሉ የሚባል የአውሮፕላን አስተናጋጅ ከሚቀነሱት ውስጥ ዝርዝሩ መኖሩን ሲያውቅ ካፒቴን መሐመድን ለመግደል ሄዶ ስላላገኛቸው ተመልሶ አለቃው የነበረውን የክፍሉን ዳይሬክተር አቶ መላኩን በሽጉጥ ገደለው። ይህ ሁኔታ ወደ ሌላም ሊዛመት ስለሚችልና ባጭሩ መቀጨት ስለነበረበት ነፍሰ ገዳዩ ያየር መንገዱ ሰራተኞች በተገኙበት እንዲገደል በመንግስት ተወስኖ ቅጣቱ በመፈጸሙ ሌላው አደብ ገዛ። በቅነሳው ሂደት በድርጅት ውስጥ በህቡ ይንቀሳቀሱ ከነበሩ የሰደድ የድርጅት አባላት 13ቱ ተነኩ። ሻለቃ ተስፋዬ አብዲ የተባለ ካድሬ የሰደድን ድርጅት ሆን ብሎ ያፈረሰ ነው የሚል ክስ በሚስጥር ሊቀመንበሩ ዘንድ አቀረበብኝ። ሊቀመንበሩም ይህ ክስ የደረሳቸው መሆኑን ሲገልጹልኝ ዝርዝሩን ይስጡኝና ላጣራው ስላቸው ቃል ከገቡ በኋላ በጎን ወደ ኮሎኔል ተስፋዬ ላኩት። እንዳጋጣሚ ኮሎኔል ተስፋዬን ስለ ጉዳዩ አስቀድሜ አነጋግሬው ስለነበረ ሰዎቹ ከአየር መንገዱ የተቀነሱት በአግባቡ ስለመሆኑ ሪፖርት በማቅረቡ የጸረ ሰደድ ድርጅት ክሴ ውድቅ ሆነ። አዲሱ አመራር የሰው ኃይል ቅነሳውንና መዋቅሩን አስተካክሎ ስራ ለመጀመር የ17 ሚሊዮን ብር መነሻ ካፒታል እንዲፈቀድለት በመጠየቁ ይህንንም ለምክር ቤቱ አቅርቤ አስፈቀድኩኝ። ከድርጅቱ የተቀነሱ ሰራተኞችም ከህብረት ስምምነት ውጪ አላግባብ አስወጥተውናል በሚል በድርጅቱ ላይ ክስ መሰረቱ። የሰራተኛና ማህበራዊ ጉዳይም በህጉ መሰረት ክሱን ማየት ጀመረ። እዚህ ላይ 3000 ሰራተኞች ስራ አጥ ከመሆኑና አየር መንገዱ ከመዘጋ መንግስት የሚቀነሱትን ሰራተኞች ተመጣጣኝ ደሞዝ ወደሚያገኙበት መስሪያ ቤት እንዲመደቡ በመደረጉ አዲሱ ማኔጅመንት አዲስ የህብረት ስምምነት እስኪፈራረም ድረስ ነባሩ የህብረት ስምምነት እንዲታገድ አደረኩኝ። አዲሱ ማኔጅመንት በአንድ አመት ጊዜ ውስጥ ከኪሳራ ወጥቶ የ5 ሚሊዮን ብር ትርፍ አስመዘገበ። ነገር ግን አየር መንገዱ ከአሜሪካን ኤግዚም ባንክ ብድር አግኝቶ 2 ቦይንግ አውሮፕላኖችን ለመግዛት በገንዘብ ሚኒስቴር ተያዥነት ብድሩ እንዲፈቀድለት ለሚኒስትሮች ምክር ቤት ጥያቄ ሲያቀርብ ሌላ ክርክር ተነሳ። ይህም ሶቪየቶች 20ና 30 አውሮፕላኖች በነጻ ሊሰጡን ሲችሉ ብድር ውስጥ የምንገባበት ምክንያት ስለሌለ አየር መንገዱ ለኤሮፍሎት ይሰጥ የሚል ከሞስኮ ቡድንና አንዳንድ ተራማጅ ነን የሚሉ የምክር ቤቱ አባላት ግፊት ሲያደርጉ ነበር። ይህ ክርክር በየጊዜው ሊነሳ እንደሚችል በማሰብም በሶቪየት ሰራሽና በቦይንግ አውሮፕላኖች መካከለ ያለው ልዩነት ጥቅምና ጉዳቱን በተመለከተ ቀደም ሲል አየር መንገዱ አጥንቶ እንዲያቀርብ አዝዤ ነበር። በጥገናው፣ በነዳጅ ፍጆታው፣ በገበያው የሶቪየት ሰራሹ በምንም አይነት ከቦይንግ ጋር መወዳደር እንደማይችል የቀረበውን ጥናት በማቅረብ ምክር ቤቱ አየር መንገዱ የጠየቀውን 2 ቦይንግ 727 እንዲገዙ ፈቀደላቸው። ከሚኒስትሮች ምክር ቤት ከተነሳው በኋላ
አየር መንገዱ ሁለት ቦይንግ 767 ለመግዛት ሲጠይቅ የኤሮፍሎት ደጋፊ ሆኑ ባለስልጣናት ከለከሏቸው። ችግራቸውን መተው ስለነገሩኝም ሊቀመንበሩ ባሉበት ስለበጀት ጉዳይ ከተወሰኑ ባለስልጣናት ጋር ተገኝቼ ጉዳዩን በማንሳት የተጠየቀው ግዢ እንዲፈቀድላቸው አሶሰንኩኝ። የአየር መንገድ አሰራር ዓለም አቀፍ ግዴታን ያዘና ከፍተኛ ጥንቃቄን የሚጠይቅ ነው። ድርጅቱ ከፖለቲካ አመራር ውጪ ሆኖ ራሱን የቻለ ደሴት ሆኗል በማለት ካድሬዎች እጃቸው ለማስገባት ከፍተኛ ሙከራ ቢያደርጉም በተቻለ መጠን ወሳኝነት ሚና እንዳይጫወቱ ከፍተኛ የመከላከል ትግልም ተካሂዷል። አየር መንገዱ ከውድቀትና ከመፍረስ ተርፎ ትርፋማ ሆኖ በመንቀሳቀሱ የድርጅቱ 40ኛ ዓመት ሲከበር ሊቀመንበር መንግስቱ ጉብኝት ካደረጉ በኋላ ከ4ና 5 ዓመታት በፊት የተወሰደው እርምጃ ትክክለኝነቱን አምነው ያመሰገኑኝ በዚህ ጊዜ ነበር። በአየር መንገዱ ስራ ሂደት በመደሰትም አነስተኛ አውሮፕላኖችን የመገጣጠም ስራ እንዲጀምር ለድርጅቱ መመሪያ ሰጡ። ከጥቂት ጊዜ በኋላ እሸት የተባለች ባለ አንድ ሞተር አውሮፕላን ተገጣጥማ ስራ ላይ ዋለች። ይህ ትግል ባይካሄድ ኖሮ አየር መንገዱ ወድቆና ተንኮታክቶ ዛሬ የሚገኝበት ደረጃ ላይ አይደርስም ነበር። አየር መንገዱን ከውድቀት ለማዳን በተደረገው ትግል ከጎኔ ለቆሙት ኮሎኔል ስምረት መድሃኔ፣ ጓድ አማኑኤል፣ ጓድ የሱፍና ሻምበል መንግስቱ ገመቹን ከፍተኛ ምስጋናዬን ለመግለጽ ወዳለሁ። በተለይም ያለ ኮሎኔል ስምረት እገዛና እርዳታ ጥረታችን ውጤታማ አይሆንም ነበር። በመጨረሻም ይህን ከባድ ኃላፊነት ተሸክመው ሌት ተቀን ደከመኝ ሰለቸኝ ሳይሉ አየር መንገዱን ወደ ላቀ ደረጃ ያሸጋገሩትን እነ ካፒቴን መሐመድ አህመድን፣ አቶ አሰፋ አምባይን፣ አቶ ወልደ ገብርኤል ጸሐይን ላመሰግን ወዳለሁ። እነሱም የህሊና እርካታ እንደሚያገኙበት እርግጠኛ ነኝ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 37 በዚህ አብቅቷል። በቀጣይ ክፍል 38ን ይዘን እንመለሳለን።